ሰላም ለእናንተ ይሁን የጌታ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ጌታ ይመስገን። ዛሬ የምናየው የእግዚአብሔር ሐሳብ እግዚአብሔር እንድታምነው እንጂ እንድትረዳው አልተናገረህም የሚል እናያለን። ቬሪ ሲሪየስ አርዕስቱን ይዙት፣ ከዛ ገባ ብዬ እገባለሁ። እግዚአብሔር እንድታምነው እንጂ እንድትረዳው አልተናገረህም። ኤፌሶን 3:20 ሐዋርያ ጳውሎስ ስለ እግዚአብሔር ፍቅር ይናገርና ስለ የውስጥ ሰውነታችን ጥንካሬ በመንፈስ ቅዱስ ጉልበት ይናገራል። ከዛ ምን ላል መስላችሁ? ከምናስበው ሶስት ነገር ያስቀምጣል። ከምናስበው፣ ከምንገምተው፣ ከምንጸልየው በላይ አብልጦ ማድረግ ለምችል ለእግዚአብሔር ክብር ይሁን። ቬሪ ሲሪየስ፣ ከምናስበው፣ ከምንገምተው፣ ከምንጸልየው በላይ። ስለዚህ እግዚአብሔር የጸሎታችን እኩያ አይደለም፣ ወይም የልመናችን እኩያ፣ ወይም የሐሳባችን የእኛ ማይንድሴት ያች ትንሹ አእምሮ የእሱ አኩያ አይደለም። አንዳንድ ሰዎች ለምሳሌ ፎር ኤግዛምፕል አንድ ነገር ላቅርብላችሁ። ሊተራሊ በስራ ቤት ተገኝቼ እኔ አንድ የሆን ነገር ብናገራችሁ፣ ስለ እናታችሁ፣ ስለ አባታችሁ፣ ስለ ወንድማችሁ፣ ስለ እህታችሁ ብናገራችሁ፣ ታላላቅ ነገር መንፈሳዊ ሳይሆን ኖርማሊ እስኪ አስረዳኝ ታች፣ አዎ እናትሽ እኮ ነው አባትሽ፣ የወንድምሽ እህትሽ መጥተዋል እዚህ ሀገር ብልሽ፣ እንዴት? አይ መጥተዋል፣ አልገባኝም፣ አነጋግሪያቸው ነበር ከሶስት ቀን በፊት አታምንኝም፣ አነጋግረኝ። ግን በድንገት እኮ ነው ከኢትዮጵያ የሆነ ፕሌን መጥቶ አንድ ሺህ ሰው ወስዳለሁ ብሎ በዛ ተገኝቶ አጋጣሚ መጡ። ይኸው እንትና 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 ብዬ ሌላ ሰው ቢያገናኝሽ፣ አዎ በድንገት መጡ ማሚ። አንድ ሊገባ እንችላል፣ ትንሽ ገባኝ። አሁን ድምጿ ከሰማሽ በኋላ ልታምን ይቻለሽ፣ ኖርማል። አሁን ለምን ነው ያመንሽው? አንቺ ለምን ነው ያመን? ከአንተ ጋር ተረዳሽ እኮ በቃ ተረዳሽ፣ በቃ ተረዳሽ። ምናልባት ነው የምላችሁ ከተማችሁ ያላችሁበት ቦታ ጠቅላላ ያላችሁበት ዞን የምትኖሪው ይቀየራል። ሌላ ስፍራ ተንቀሳቀስቶ ብለናል ሲባል እንዴት ያለሽ አልገባሽም? አልገባ ማመን ያቅትሻል። አይ የፖሊሶች ፌርማ፣ የመንግስት ህግ በስዊድን ቴሌቪዥን ባለህበት አገር ቢወጣ አው አለ አመንኩት በቃ ትላለ። ለዚህ ነው የለወጡ ስፍራ ማለት ነው። አው ምን ላች ነው ያመንከው ስለገባህ ነው። ስለገባህ ያመንሽው ስለገባሽ ነው። ሁለት ነገር የመጣሁላቸው ኤግዛምፕል። እግዚአብሔራዊ ዓለም ግን እግዚአብሔር የተናገረው ቃል እንዲረዳህ እግዚአብሔር አልተናገረህም። እንዲረዳህ እግዚአብሔር አልጠበቀህም። እንዲረዳህ እግዚአብሔር አይጠይቅህም። ለምን ካላችሁት እግዚአብሔር ከእናንተ የሚጠብቃችሁ ምን እንድታምኑት ብቻ። ለምን መሰላችሁ? ሊገባችሁ አይችልም፣ ሊረዳችሁ አይችልም። እግዚአብሔር ያምሯችሁ እኩያ አይደለም። ከምናስበው በላይ ከምንገምተው በላይ የሚለው ለዚህ ነው። ቅዱሳን ወንድሞች ለምሳሌ ወደ ዘካርያስ መጣ። እድሜ በጣም አለፈና ትወልዳለህ ስለው አልገባውም። አሁን ሊሆናቸው በፊት ነው አለው። በፊት ነው አለው። እንዲህ እግዚአብሔር አፍ ይዘጋል አለ። ወደ ማርታ መጣ። ወንድምሽ ይነሳል። አሁን ነነ ከኋለኛው ዘመን ነው የሚሆን መጣ። አሁን በስብሰዋል አለች። ሊረዳት አይችልማ ችግራችሁ የሰው ልጆች። ያው ሌላ ልምጣ። ወደ ማነሳራ ትወልጃለች። ሳቀች። እንዲያው ሳቀች። ልታምነው ተቆነ ሳቀች። እንዲህ ምን ማለት ነው አለች። አልገባቸውም። ሮሜ 4:19 እንደዚህ ነው የሚለው። አብርሃም ግን ይላል ሳቀ እኮ እሱም አንድ ጊዜ ግን እኔ ባችልም የኛ ሁኔታ ቢጠፋም እሱ ይችላል በሚል ማመን ብቻ ነው ያለብኝ ብሎ ማመን ጀመረ ይላል። ዛሬ ልነግራችሁ ታላላቅ ነገር ሲነግራችሁ መጽሐፍ ስታነቡና ትንቢት መገለጽ ነግራችሁ ማመን ብቻ ይጠበቅባቸዋል። ተባረው። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1/2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።